አሁን ኢቮሉሽን ኦፍ ማክሮ ኢኮኖሚክስን እናያለን። ከኢቮሉሽን ኦፍ ማክሮ ኢኮኖሚክስ ፍሮም ክላሲካል አፕ ቱ ናው ክላሲካል ስኩል ኦፍ ቶት ከ1776 እስከ 1936 ዶሚኔት አድርጎ ነበር። ከ1936 እስከ 1970 ደግሞ የኬኒዥያን ስኩል ኦፍ ቶት፣ ከ1970 እስከ ፕሬዘንት ናው ደግሞ የኒው ኬኒዥያን ሞኔታሪዝም ኤንድ ኒው ክላሲካል ዶሚኔት አድርገው ይገኛሉ ማለት ነው። ከክላሲካል በፊት የነበሩ ስኩል ኦፍ ቶቶች ነበሩ። እነሱም መርካንታይሊስት ቲንኪንግ በ17 እና በ18ኛው ሴንቸሪ ብሪቴን በጣም ሀያል ሀገር ነበረች because of overseas trades. When there is a balance of trade deficit which means import greater than export. balance of trade deficit ማለት ኢምፖርት ከኤክስፖርት ሲበልጥ ማለት ነው። ወይም ደግሞ አንድ ሀገር የምታስወጣው ወደ ውጭ ሀገር የምትልከው አውትፑት ወደ ውስጥ ሀገር ከምታስገባው አውትፑት ሲያንስ ትሬድ ዲፊሲት እንለዋለን። ስለዚህ ስፔንዲንግ ኦን ፎሬን ጉድስ ይጨምራል ማለት ነው። ምክንያቱም አንድ ሀገር ብዙ ኢምፖርት ስታደርግ ለውጭ ፕሮዳክቶች ወይም ደግሞ ለውጭ እቃዎች የምታወጣው ወጪ ይጨምራል። ለውስጥ ወይም ደግሞ ለዶሜስቲክ ጉድ የምታወጣው ወጪ ደግሞ ይቀንሳል ማለት ነው። ስለዚህ ብዙ ገንዘብ ወይም ደግሞ ጎልድ፣ በሰዓቱ ጎልድ ስለነበር መገበያያ አብሮድ ፍሎ ያደርጋል፣ ከሀገር ውጭ ይወጣል ማለት ነው። ነገር ግን ወደ ሀገር ውስጥ የሚገባው የጎልድ መጠን ግን ወደ ውጭ ሀገር ከሚወጣው የጎልድ መጠን ያንሳል። this is trade deficit። ስለዚህ ኢፌክቲቭ ዲማንድን ለዶሜስቲክ አውትፑት ይቀንሳል ማለት ነው። ባላንስ ትሬድ ዲፊሲት ለሀገር ውስጥ ምርት ያለውን የሰው ልጅ ማለት ሰዎች ለዶሜስቲክ አውትፑት ወይም ደግሞ ሀገር ውስጥ ላይ የሚመረቱ ምርቶች ያለው ፍላጎት ይቀንሳል ማለት ነው because of trade deficit። ስለዚህ ኢኮኖሚክ ዲቨሎፕመንት ሎ ይሆናል ወይም ኢኮኖሚክ ግሮዝ። on the other hand when there is a balance of trade surplus ባላንስ ኦፍ ትሬድ ሰርፕለስ ሲሆን ደግሞ ኤክስፖርት ከኢምፖርት ይበልጣል። ይህ ማለት ሀገሪቱ የምታስወጣው ከሀገር ውጭ የምታስወጣው አውትፑት ወደ ሀገር ውስጥ ከምታስገባው አውትፑት ይበልጣል ማለት ነው። ይህም ማለት ብዙ ጎልድ ወይም ደግሞ መኒ ኢንፍሎ አለ፣ ወደ ሀገር ውስጥ ይገባል። because of that effective demand for domestic goods ወይም አውትፑት ይጨምራል ማለት ነው። ወይም አካባቢያችን ላይ ወይም ደግሞ በሀገር ውስጥ ያለው የአውትፑት ወይም ደግሞ የጉዶች ፍላጎት ይጨምራል። ይሄ ደግሞ ምን ያደርጋል? አውትፑት ፕሮዳክሽንን ይጨምራል ዶሜስቲካሊ። because of this economic growth ይመጣል ማለት ነው። these thinkings are የመርካንታይሊስቶች ሀሳብ ወይም ደግሞ ኢኮኖሚክ ቪው ነው ማለት ነው። ሁለተኛ ፊዚዮክራትስ የሚባሉ ደግሞ አሉ። ፊዚዮክራትስ deals with feudal economy of French and illustrates the flow of commodity through the process of production and consumption like the modern input-output analysis። ፊዚዮክራቲክ ዲል የሚያደርጉት በፍሬንች ጊዜ ኢኮኖሚክ ክላሶች ነበሩ፣ ላንድ ሎርድስ የሚባሉ ፒዛንት እና አርቲሳንስ የሚባሉ። ፊዚዮክራትስ ሁለት ፖሊሲዎችን ብሪንግ አድርገዋል ለኢኮኖሚክ ግሮዝ ማለት ነው። የመጀመሪያው it was wrong for the government to tax peasants since taxation depletes the stock that is necessary for them to use in the course of producing surplus። በመጀመሪያ መንግስት በፒዛንቶች ላይ ወይም ደግሞ በገበሬዎች ላይ ታክስ መጣል የለበትም ብለው ያምናሉ ማለት ነው። ሁለተኛው ደግሞ it was necessary to improve method of production to increase the productivity of land to expand total surplus። ሁለተኛው ደግሞ የምርት ዘዴን መጨመር አለበት መንግስት ብለው ያምናሉ። የምርት ዘዴን ጨምሮ ፕሮዳክቲቪቲ ኦፍ ላንድ መጨመር አለበት ወይም ደግሞ ምርታማነትን ማሳደግ አለበት ለኢኮኖሚ ግሮዝ ብለው ያምናሉ ማለት ነው። ሁለት ኢምፕሊኬሽኖችን አስቀምጠዋል። አሁን በጣም ወሳኝ የሆነ ኢኮኖሚክ ኦፍ ቶት ነው የምናየው፣ ክላሲካል ኢኮኖሚ ስኩል ኦፍ ቶት። ዚስ ስኩል ኦፍ ቶት ኢንፍሉዌንሻል የሆነ
ኢኮኖሚክ ቶት ነው። ማይክሮ ኢኮኖሚክስ ሙሉ በሙሉ ማለት ይቻላል ሞስትሊ ክላሲካል የሆነ ቪው ነው የምትማሩት በማይክሮ ኢኮኖሚክስ ኮንሴፕት። በማክሮ ኢኮኖሚክስ ደግሞ ኬኔዥያን የሆነ ኮንሴፕት ነው በብዛት የምታዩት ማለት ነው። ኢት ኢዝ ኤ ማክሮ ኢኮኖሚክስ አይዲያ ኦፍ 1776 እስከ 1936 ፔሪየድ የነበረ ነው ማለት ነው። ዘ ሩሊንግ ፕሪንሲፕል ዋዝ ዘ ኢንቪዚብል ሃንድ ኮይንድ ባይ አልፍሬድ ማርሻል። አልፍሬድ ማርሻል የታወቀ ነው የሆነ ክላሲካል ስኩል ኦፍ ቶት ቪዮር ነው። ሜጀር አሳምፕሽኖች አሉ። ኦል ማርኬት ኢንክሉዲንግ ላበር ማርኬት ኦልዌይስ ክሊር። ማርኬት ክሊር ነው ብለው ነው የሚያምኑት፣ ሁሌም ክሊር ነው። ዘ ኢኮኖሚ ኦልዌይስ ኦፕሬትስ አት ኢኩሊብሪየም ኤንድ አት ኢኩሊብሪየም ኦል ሪሶርስ አር ፉሊ ኢምፕሎይድ። ገበያው ሁሌም ክሊር ነው ኢኩሊብሪየም ነው ብለው ነው የሚያምኑት። ምናልባት ያው ናይቭ አሰምፕሽን ሊመስል ይችላል፣ ነገር ግን ሰፕላይ የራሱን ዲማንድ ክሪት ያደርጋል ብለው ያምናሉ። ስለዚህ የገቨርንመንት ኢንተርቬንሽን አያስፈልገን ለኢኮኖሚው፣ ገቨርንመንት እንዲያውም ኢኮኖሚውን ዲስኢኩሊብሬት ያደርገዋል ብለው ያምናሉ። ሶ በሾርት ራን ጊዜ ፕራይስ ኤንድ ዌጅ ፍሌክሲብል ነው። በሎንግ ራንም ልክ እንደዛው ለሰራተኞች የሚከፈለው ደሞዝ እና ለእቃዎች የሚወጣው ዋጋ ወይም ደግሞ ፕራይስ በሾርት ራንም በሎንግ ራንም ፍሌክሲብል ነው ብለው ያምናሉ ክላሲካሎች ማለት ነው። ኤንድ ኢኮኖሚክ ኤጀንትስ ፊርም ኤንድ ሃውስሆልድ አር ራሽናል ኤንድ ኤም ቱ ማክሲማይዝ ዜር ፕሮፊት ኦር ዩቲሊቲ። ኢኮኖሚክ ኤጀንቶች ኮንሱመሮች እና ፕሮዲውሰሮች ራሽናል ናቸው፣ ምክንያታዊ ናቸው። የራሳቸውን ፕሮፊት ወይም ደግሞ ዩቲሊቲ ለሃውስሆልድ ዩቲሊቲ፣ ለፊርሞች ደግሞ ፕሮፊታቸውን ማክሲማይዝ ለማድረግ ስትሪቭ ያደርጋሉ ወይም ደግሞ ይተጋሉ ማለት ነው ኢኮኖሚክ ኤጀንቶች። ኦል ማርኬትስ አር perfectly competitive so that agents decide how much to buy and sell on the basis of a given set of price which are perfectly flexible. ማርኬቶች ሁሉም ፐርፌክትሊ ኮምፒቲቲቭ ናቸው ብለው ያምናሉ። ይሄ ማለት ፊርሞች ፕሮዲውስ ካደረጉ በኋላ የሚሸጡበት ፕራይስ ተመሳሳይ ነው። ኤጀንቶች ወይም ደግሞ ኮንሱመሮች የሚገዙትን እቃ ያውቃሉ፣ ፐርፌክት ኖሌጅ አላቸው፣ ስለ ማርኬቱ ሙሉ ኢንፎርሜሽን አላቸው ማለት ነው። ፐርፌክትሊ ኮምፒቲቲቭ ኤንድ ፕራይስ ዊዝ ዊች አር ፐርፌክትሊ ፍሌክሲብል። ፕራይስ ደግሞ ፍሌክሲብል ነው፣ በማርኬት ዲማንድ እና በማርኬት ሰፕላይ ዲተርማይን ይደረጋል ማለት ነው ፕራይስ። ነገር ግን ፕራይስ በኢንዲቪጁዋል ፊርሞች ፊክስድ ነው ማለት ነው። ወይም ደግሞ ፕራይስ ፍሌክሲብል የሚሆነው በማርኬት ነው፣ በኢንዲቪጁዋል ፊርሞች ግን ፍሌክሲብል ነው ማለት ነው። ሶ ኦል ኤጀንትስ ሃቭ ፐርፌክት ኖሌጅ ኦፍ ማርኬት ኮንዲሽንስ ኤንድ ፕራይስ ቢፎር ኢንጌጂንግ ኢን ትሬድ። ሁሉም ኤጀንቶች ፐርፌክት የሆነ ኖሌጅ አላቸው። ለምሳሌ እኔ ጤፍ መግዛት ብፈልግ የጤፍ ዋጋ ስንት ብር እንደሆነ አውቃለሁ። 100 ኪሎ ጤፍ 10,000 ብር ከሆነ ከፈለኩበት ሄጄ መግዛት እችላለሁ ማለት ነው። ምክንያቱም 10,000 ብር ነው በሁሉም ማርኬት። ዲስ ኢዝ ፐርፌክትሊ ኮምፒቲቲቭ ማርኬት ማለት ነው። ማይክሮ ኢኮኖሚክስ ላይ በሰፊው ትማሩታላችሁ። ትሬድ ኦንሊ ቴክስ ፕሌስ ዌን ማርኬት ክሊሪንግ ፕራይስ ሃቭ ቢን ኢስታብሊሽድ ኢን ኦል ማርኬትስ። ንግድ ወይም ደግሞ መለዋወጥ የሚኖረው ኤክስቼንጅ የሚኖረው ማርኬት ክሊሪንግ ፕራይስ አለ፣ በቃ ናውን ነው፣ የታወቀ ነው። ኤጀንትስ ሃቭ ስቴብል ኤክስፔክቴሽን። ኤጀንቶች ወይም ደግሞ ፕሮዲውሰሮች እና ሃውስሆልዶች ስቴብል የሆነ ኤክስፔክቴሽን ነው ያላቸው ማለት ነው። ዲስ ኢዝ ዘ አሰምፕሽንስ ኦፍ ክላሲካል ቪውስ ኤንድ ክላሲካል ማክሮ ኢኮኖሚስትስ ኤክስፕሌን ዲተርሚኔሽን ኦፍ ክሩሺያል ማክሮ ቫሪያብልስ ባይ ዲቫይዲንግ ዘ ኢኮኖሚ ኢንቱ ቱ ሴክተርስ። ክላሲካል ማክሮ ኢኮኖሚስቶች ኢኮኖሚክ ሴክተሩን በሁለት ዲቫይድ ያደርጉታል፣ ሪል ሴክተር ኤንድ ሞኔታሪ ሴክተር። ሪል ሴክተር ማለት ጉዶች ፍሎ የሚያደርጉበት ማለት ነው። ሞኔታሪ ሴክተር ማለት ደግሞ ገንዘብ ፍሎ የሚያደርግበት። ፎር ኤግዛምፕል አንድ ኮንሱመር እቃ ሲገዛ እቃውን ፕሮቫይድ የሚያደርግለት ፊርም ሊሆን ይችላል፣ ወይም ጉዱን ማለት ነው። that's not resource ጉድ ፕሮቫይድ ሲያደርግለት አንድ ፊርም ለአንድ ሰው ከፊርሙ ወደ ሃውስሆልድ ፍሎ የሚያደርገው ሪል ሴክተር ነው፣ ጉዱ ፍሎ ሊሆንበት ማለት ነው።
ሞኔታሪ ሴክተር ደግሞ ይህ ሰውዬ ኮንሱመሩ ለገዛበት እቃ የሚከፍለው ክፍያ ሞኔታሪ ሴክተር ነው ማለት ነው። this is usually known as classical dichotomy ይባላል ማለት ነው። በተቃራኒ ደግሞ ኮንሱመሮች ለፊርሞች ሪሶርስ ፕሮቫይድ ያደርጋሉ። ለምሳሌ ስራ ሲቀጠር አንድ ሰው ላበር ይሰጣል ወይም ደግሞ ስራ ይሰራል። ይህ ላበር ከኮንሱመሩ ወደ ፊርሙ የሄደ ምንድነው ማለት ነው? በሪል ሴክተር ነው ይሄ የሚሄደው ማለት ነው። በሪል ሴክተር ኮንሴፕት ማለት ነው። በሞኔታሪ ሴክተር ኮንሴፕት ደግሞ ደሞዝ ይከፍለዋል፣ ዌጅ ማለት ነው። ፊርሙ ለኮንሱመሩ ወይም ለላቦረሩ የሚከፍለው በሞኔታሪ ሴክተር ስር ይጠቃልላል ማለት ነው። ዲማንድ ሳይድ ፖሊሲስ ሜይንሊ አፌክት ኖሚናል variables such as interest rate, price, while supply side policy affect real variables such as real wage and employment output. Classicals used short-run production function to explain the determinant of real outputs. Classicalistoች short-run production functionን ዩዝ ያደርጋሉ ማለት ነው real output determine ለማድረግ። The more input, labor and capital that a firm uses, the greater will be the output produced. ብዙ ላበር፣ ብዙ ካፒታል፣ ብዙ ቴክኖሎጂ ሲጠቀሙ ፊርሞች ከፍተኛ የሆነ ምርት ያገኛሉ፣ አውትፑት ያገኛሉ ማለት ነው። ዋይ ሪል አውትፑትን ነው ሪፕሬዘንት የምታደርግልን ወይም ደግሞ ፕሮዳክሽን አውትፑት። ኤል አማውንት ኦፍ ላበር ምን ያክል ላበር ዩዝ አድርጓል ፊርሙ የሚለውን፣ ኬ ደግሞ ካፒታል አማውንት ኦፍ ካፒታል ዩዝድ እና ኤ ደግሞ ቴክኖሎጂን ሪፕሬዘንት ያደርጉልናል ማለት ነው። አሁን ሴይስሎ እናያለን። ሴይስሎ ምን ይላል መሰላችሁ? there is no possibility of deficiency of aggregate demand by appealing to ሴይስሎ። ዲፊሽንሲ ኦፍ ዴማንድ የለም ብሎ ነው የሚያምነው ሴይስሎ ማለት ነው። ይህ ማለት ሰፕላይ ክሪኤትስ ኢትስ ኦውን ዴማንድ፣ ሰፕላይ የራሱን ዴማንድ ክሪኤት ማድረግ ይችላል፣ ገቨርንመንት ኢንተርቬንሽን አያስፈልግም ማለት ነው ባጭሩ። in other words the act of production simultaneously creates income and purchasing power, so there would be no impediment to full employment caused by deficiency of aggregate demand. ስለዚህ because of deficiency of aggregate demand ምንም የሚመጣ ኢፌክት የለም በፉል ኦፍ ኢምፕሎይመንት፣ ራሱ ማርኬቱ ክሊር ማድረግ ይችላል ማለት ነው። በሌላ አማርኛ ገቨርንመንት ኢንተርቬንሽን አያስፈልግም ማለት ነው። ዲፊሽንሲ ኦፍ አግሪጌት ዴማንድ አለ ብለው የሚያምኑት እነ ኬኒዝ ናቸው። ፎር ክላሲካል ዘ ኢኳሊቲ ኦፍ አግሪጌት ዴማንድ ኤንድ ሰፕላይ ኮንሲስተንት ዊዝ ላበር ማርኬት ኢኩሊብሪየም። ለክላሲካሎች አግሪጌት ዴማንድ እና አግሪጌት ሰፕላይ ኮንሲስተንት ናቸው ላበር ማርኬት ጋር፣ ማርኬት ኢኩሊብሪየም ጋር። ላበር ማርኬት ኢኩሊብሪየም ነው፣ ጉድስ ማርኬትም ኢኩሊብሪየም ነው፣ መኒ ማርኬትም ኢኩሊብሪየም ነው ብለው ነው የሚያምኑት። ዛት ኢዝ አግሪጌት ስፔንዲንግ ኢን ዘ ኢኮኖሚ ዊል ኦልዌይስ ቢ ሰፊሺየንት ቱ ፐርቼዝ ዘ ፉል ኢምፕሎይመንት ሌቭል ኦፍ አውትፑትስ። ሶ ኢኮኖሚው አት ፉል ኢምፕሎይመንት ነው ኮንሲስተንትሊ ብለው ያምናሉ ማለት ነው ክላሲካሎች። the second one is Keynesian school of thought. ኬኒዝ ያው ብቅ ማለት የጀመረው ከግሬት ዲፕሬሽን በኋላ ነው። ከ1929 እስከ 1936 ዓ.ም በአሜሪካ ከፍተኛ የሆነ ግሬት ዲፕሬሽን ነበረ። ይሄ ግሬት ዲፕሬሽን በስንዴና በኮፊ የምርት መትረፍረፍ ምክንያት ነበረ የመጣው። በዛም ምክንያት ብዙ ኮፊና ብዙ ስንዴ ሲመረት the price of coffee and wheat በጣም ቀንሶ ነበረ። በዚህም ምክንያት ገበሬዎቹ ለማምረት ሞቲቬት አልሆኑም ማለት ነው። አንዳንዴ ብዙ ሰው ብዙ ምርት ሲመረት እንዴት ነው ቆይ ኢኮኖሚው ዲፕሬሽን ላይ የሚወድቀው ምናምን ብሎ ሊያስብ ይችላል። ነገር ግን በጣም የተትረፈረፈ ምርት ሲኖር ዋጋው ስለሚቀንስ ቀጣይ ገበሬዎች በቀጣይ ዓመት አያመርቱም ማለት ነው። ይሄ ደግሞ አግሪጌት አውትፑቱን ይቀንሰዋል ማለት ነው። ኬኒዚያን ሪጀክትስ ዘ ክላሲካል ኖሽን ኦፍ ኒውትራሊቲ ኦፍ መኒ። አሁን ክላሲካሎች ኒውትራሊቲ ኦፍ መኒ ኒውትራል ነው ብለው ነው የሚያምኑት። ነገር ግን ሊኩዊዲቲ ፕሪፈረንስ የሚባል ነገር አለ በኬኒዝ ቶት ማለት ነው፣ ዲማንድ ፎር መኒ። ሶ ኬኒዝ የክላሲካሎችን አስተሳሰብ ወይም ኒውትራሊቲ ኦፍ መኒ የሚለውን አይቀበልም ማለት ነው።
ዲማንድ ፎር መኒ ማለት ሰዎች በኪሳቸው መያዝ የሚፈልጉት ገንዘብ ማለት ነው። ሰዎች በኪሳቸው መያዝ የሚፈልጉት ገንዘብ የሚጨምረው መቼ ነው? ኢንተረስት ሬቱ ሲቀንስ ነው ማለት ነው። ኢንተረስት ሬት ወይም ደግሞ የወለድ መጠን ሲጨምር ሰዎች በኪሳቸው ገንዘብ ከሚይዙ ይልቅ ባንክ ላይ ቢያስቀምጡ የተሻለ ትርፍ ያገኛሉ ማለት ነው። ነገር ግን ኢንተረስት ሬቱ ሲጨምር በኪሳቸው ከመያዝ ይልቅ ባንክ ቤት ያስቀምጣሉ። ኢንተረስት ሬቱ ሲቀንስ ደግሞ ባንክ ቤት ከማስቀመጥ ይልቅ በኪሳቸው ወይም በፖኬታቸው ገንዘብ ያስቀምጣሉ ማለት ነው። ይሄ ደግሞ መኒ ዴማንዳቸውን ይቀንሳል ማለት ነው። ሶ ኬኒስ የኒውትራሊቲ ኦፍ መኒን አይቀበልም ማለት ነው። የክላሲካል ስኩል ኦፍ ቶትን ራይዝ ኢን ጀነራል ፕራይስ ኦር ኢንፍሌሽን ኢዝ ዘ ሪዛልት ኦፍ ኢንክሪዝ ኢን ኖሚናል ዌጅ። ኖሚናል ዌጅ ፍሌክሲብል ነው ብለው ነው የሚያምኑት ክላሲካሎች። ሶ ኖሚናል ዌጅ ሲጨምር ኢንፍሌሽን ይመጣል ወይም ደግሞ የዋጋ መናር። ስለዚህ ለኢንፍሌሽን መንስኤው የኖሚናል ዌጅ ፍሌክሲብል ወይም ደግሞ የኖሚናል ዌጅ መጨመር ነው ብሎ ያምናል ማለት ነው። ስለዚህ ኖሚናል ዌጅ በሾርት ራን ፊክስድ መሆን አለበት። ኖት ኦንሊ ኖሚናል ዌጅ ፕራይስን ፊክስድ መሆን አለበት ብሎ ያምናል ኬንስ። አን ኢንክሪዝ ኢን ዌጅ ኮዝስ አን ኢንክሪዝ ኢን አግሪጌት ዲማንድ ዘስ ዊል ኮዝ ኤክሰስ ዲማንድ ኦቨር ዘ አማውንት ኦፍ አውትፑት ሰፕላይድ ሪዛልቲንግ ኢንፍሌሽናሪ ኮንዲሽንስ። ስለዚህ የኖሚናል ዌጅ መጨመር አግሪጌት ዲማንድን ይጨምርብናል። አግሪጌት ዲማንድ ሲጨምር ደግሞ ኢንፍሌሽን ይመጣል ማለት ነው። ሶ አስፈላጊ አይደለም ብሎ ነው የሚያምኑ ኬንስ ኖሚናል ዌጅ ፍሌክሲብል መሆኑ ማለት ነው። ኬኒስ ኤንድ ኢኮኖሚክ ፖሊሲ ፎር ኬንስ ቱ ዱ አባውት ሪሴሽን ዘ ፈርስት ኤንድ ሞስት ኦብቪየስ ቲንግ ቱ ዱ ኢዝ ቱ ሜክ ኢት ፖሲብል ፎር ፒፕል ቱ ሳቲስፋይ ዜር ዴማንድ ፎር ሞር ካሽ ዊዛውት ከቲንግ ዜር ስፔንዲንግ preventing the downward spiral of shrinking spending and shrinking income. በሪሴሽን ታይም ኬንዝ የሚያምነው በፖሊሲ ማለት ነው። ኬኒስ የሰዎቹን ፍላጎት ኤክስፓንድ ማድረግ ነው። ይህ ማለት ዊዛውት ሽሪንኪንግ ዜር ስፔንዲንግ ስፔንዲቸራቸውን ሳይቀንስ ባይ ዩዚንግ ሞኔታሪ ኤንድ ፊስካል ፖሊሲ ኤክስፓንድ ማድረግ ነው። ኬኒስ በሪሴሽን ታይም ማለት ነው። ሪሴሽን ማለት አግሪጌት አውትፑት አትራፍ ሌቭል ሲሆን ወይም ደግሞ አጠቃላይ የሆነ የአውትፑት ወይም የምርት መጠን ሲቀንስ ማለት ነው። በዚህን ጊዜ ፖሊሲ መጠቀም ይችላል መንግስት ብሎ ያምናል። ምክንያቱም የመንግስት ጣልቃ ገብነት ኔሰሰሪ ነው ብሎ ስለሚያምን ማለት ነው። በጣም አስፈላጊ ነው ብሎ ስለሚያምን ሶ ምን መደረግ አለበት? ሞኔታሪ ኤክስፓንሽን ለሪሴሽን ወሳኝ ነው ብሎ ያምናል ማለት ነው። ለሪሴሽን ሞኔታሪ ኤክስፓንሽን ማለት መኒ ሰፕላይን መጨመር ወይም ደግሞ የገንዘብ አቅርቦትን መጨመር። ይሄ የገንዘብ አቅርቦት የሚጨምረው በማን ነው? በሴንትራል ባንክ ወይም ደግሞ በናሽናል ባንክ ነው ማለት ነው። ዋንስ ዘ ኢኮኖሚ ኢዝ ዲፕሊ ዲፕሬስድ ሃውስሆልድስ ኤንድ ስፔሻሊ ፊርምስ ሜይ ቢ አንዊሊንግ ቱ ኢንክሪዝ ስፔንዲንግ ኖ ማተር ሃው ማች ካሽ ዘይ ሃቭ ዘይ ሜይ simply add any monetary expansion to their holding, such as situation in which monetary policy has become ineffective has come to be known as liquidity trap ይባላል። liquidity trap የሚባለው ሞኔታሪ ፖሊሲ ኢንፌክቲቭ ሲሆን ነው ማለት ነው። ዲፕሊ ዲፕረስ ከሆነ በኋላ ስፔንዲንጋቸውን ላይጨምሩ ይችላሉ ሃውስሆልዶች እና ፊርሞች ማለት ነው። ቢኮዝ ኦፍ ዳት ሞኔታሪ ፖሊሲ አፕላይ ሳይሆን ሲቀር ወይም ደግሞ ሰክሰስ ሳይሆን ሲቀር ሊኩዊዲቲ ትራፕ ይባላል ማለት ነው። a situation in which monetary policy has become ineffective ሲሆን ማለት ነው። liquidity trap the government has to do what the private sector will not or spend. When monetary expansion is ineffective fiscal expansion must take its place. አሁን because liquidity trap አጋጠመን እንበል ወይም ደግሞ ሞኔታሪ ፖሊሲ ኢፌክቲቭ አልሆነም። ሞኔታሪ ፖሊሲ ኢፌክቲቭ ካልሆነ መንግስት ምን መጠቀም አለበት ማለት ነው? ፊስካል ኤክስፓንሽን ወይም ደግሞ ፊስካል ፖሊሲን መጠቀም አለበት ማለት ነው። አት ሪሴሽን አት ቡም ደግሞ ፊስካል ኮንትራክሽንን ነው መጠቀም ያለበት ወይም ሞኔታሪ ኮንትራክሽን። አሁን ግን አት ሪሴሽን ስለሆነ ፊስካል ኤክስፓንሽን መጠቀም ይችላል ሊኩዊዲቲ ትራፕ ካጋጠመው ማለት ነው መንግስት ወይም ደግሞ ሞኔታሪ ፖሊሲዎች ኢፌክቲቭሊ ወርክ ካላደረጉ ማለት ነው። such a fiscal expansion can break the
the vicious circle of low spending and low income and getting the economy moving again እንዲነቃቃ ፊስካል ፖሊሲ ይረዳዋል ኢኮኖሚውን ብሎ ያምናል ማለት ነው። ፊቸርስ ኦፍ ኬኒጂያን ስኩሎችን እናያለን። the economy is inherently unstable and subject to erratic shocks ኢኮኖሚው በተፈጥሮ አንስቴብል ነው ወይም ደግሞ በኢራቲክ ሾኮች የተሞላ ነው። ነገር ግን ክላሲካሎች ኢኮኖሚው ሁሌም ስቴብል ነው ብለው ነው የሚያምኑት። ኬኒዝ ደግሞ በተቃራኒ ኢኮኖሚው ፍጹም አንስቴብል ነው ብሎ ነው የሚያምነው ማለት ነው። the economy can take long time to return to full employment level after being subject to some disturbance የሆነ ክስተት ከገጠመው like recession or ምናምን ኢኮኖሚ ወደ full employment ለመምጣት በጣም ይቸገራል ማለት ነው። ወይም ታይም ቴክ ያደርጋል ማለት ነው። the economy is not rapidly self equilibrating because of rigidity of price ኢኮኖሚው ራፒድሊ ራሱን ኢኩሊብሬት ማድረግ አይችልም። ምክንያቱም ምን አለ ማለት ነው rigidity of price በሾርት ራን ታይም according to Keynes price and wages are rigid ብለናል። ወይም ደግሞ rigid ማለት ፊክስድ ነው ማለት ነው፣ አይቀየርም። በሾርት ራን ታይም ኮንስታንት ነው። ስለዚህ because of rigidity of price the economy cannot equilibrate itself ብሎ ያምናል ማለት ነው Keynesian school of thoughts. as a result involuntary unemployment of labor is the major feature of Keynesian በዚህ ምክንያት involuntary unemployment ወይም ደግሞ ሰዎች መስራት ፈልገው ግን ስራ ሳያገኙ መስራት ይፈልጋሉ ነገር ግን ስላላገኙ involuntary unemployment እና voluntary unemployment ልዩነቱ involuntary unemployment መስራት እየፈለጉ ነው ስራ የማያገኙት። ቮለንታሪ አንኤምፕሎይመንት ግን ላይክ ፍሪክሽናል አንኤምፕሎይመንት እና ስትራክቸራል አንኤምፕሎይመንት ወደፊት እናያለን ቮለንታሪ አንኤምፕሎይመንት ይባላሉ። ኢንቮለንታሪ አንኤምፕሎይመንት የሚባለው ግን በሪሴሽን ታይም የሚያጋጥመን አንኤምፕሎይመንት ኢንቮለንታሪ አንኤምፕሎይመንት ይባላል። ወይም ደግሞ በቢዝነስ ሳይክል አትራፍ ሌቭል የሚያጋጥመን ኢንቮለንታሪ አንኤምፕሎይመንት ኦፍ ሌበር ይባላል ማለት ነው። ነገር ግን በክላሲካሎች ቪው ግን there is no involuntary unemployment ብለው ነው የሚያምኑት። በኬኒዝ ግን involuntary unemployment obvious ነው ማለት ነው። fiscal and monetary policy plays an important role in stabilizing the economy. fiscal እና monetary policy generally ኢኮኖሚ ስታቢላይዝ ለማድረግ ይጠቅማሉ ማለት ነው በኬኒዝ ቲንኪንግ። the aggregate level of output and employment is essentially determined by aggregate demand. አግሪጌት አውትፑቱ እና ኢምፕሎይመንቱ በአግሪጌት ዲማንድ ነው ዲተርማይን የሚደረጉት ብሎ ያምናል። ሶ አንኤምፕሎይመንት የሚመጣው በዲማንድ ዲፊሺየንሲ ነው። ስለዚህ አግሪጌት ዲማንድ ኤክስፓንድ ሲሆን ኢምፕሎይመንት ይጨምራል ማለት ነው፣ ወይም ደግሞ ሌቭል ኦፍ አውትፑት ይጨምራል ማለት ነው። ነገር ግን ክላሲካሎች ግን አግሪጌት ዲማንድ ዲፊሺየንሲ የለም ብለው ስለሚያምኑ አግሪጌት ዲማንድ አውትፑት እና ኢምፕሎይመንት ዲተርማይን አይደረግም ማለት ነው በክላሲካሎች ቪው። the authority can intervene to influence the level of aggregate effective demand to ensure a more rapid return to full employment to improve the performance of the economy. ስለዚህ አውቶሪቲ ወይም ደግሞ መንግስት አክሽን ቴክ ማድረግ አለበት ማለት ነው ፖሊሲዎችን በመጠቀም። በክላሲካሎች ግን ምንም አይነት የገቨርንመንት ኢንተርቬንሽን አያስፈልግም ማለት ነው። ሞኔታሪዝም ደግሞ በሚልቶን ፍሪድማን አማካኝነት የሰጠ ቲዮሪ ነው። active policy is not only unnecessary but actually harmful, worsening the very economic instability that it is supposed to correct and should be replaced by simple mechanical monetary rules. አሁን ሞኔታሪዝሞች ኢኮኖሚክ ፖሊሲ አክቲቭ የሆኑ ኢኮኖሚክ ፖሊሲ አስፈላጊ አይደሉም ብለው ነው የሚያምኑት። ሲምፕል የሆኑ ፖሊሲዎች ናቸው የሚያስፈልጉት። ወይም ደግሞ ሞኔታሪ ፖሊሲ ሞኔታሪ ሩሎች ከአክቲቭ ፖሊሲዎች ይልቅ ፓሲቭ የሆኑ ፖሊሲዎች ላይክ ሞኔታሪ ሩሎች ምናምን ደንቦች የተሻሉ ናቸው ብለው ያምናሉ። ስለዚህ ሞኔታሪ ፖሊሲ የተሻለ ነው ከፊስካል ፖሊሲ ብለው ነው የሚያምኑት ሞኔታሪስቶች ማለት ነው እነ ሚልቶን ፍሪድማን።
ሶ ልዩነታቸው ከኬኒዝ ጋር አንደኛ ገቨርንመንት ኢንተርቬንሽን ዲዛይሬብል ነው እንጂ ኔሰሰርሊ ያስፈልጋል ብሎ አያምኑ ሞኔታሪዝሞች። ኬኒዥያኖች ግን ገቨርንመንት ኢንተርቬንሽን ኔሰሰሪ ነው ብሎ ነው የሚያምኑት። ሁለተኛ ደግሞ ሞኔታሪዝሞች ሞኔታሪ ፖሊሲን እንደ ዋና ቱል ይጠቀሙታል። ኬኒዥያኖች ደግሞ ሞኔታሪንም ፊስካልንም እንደ ዋና ቱል ይጠቀሙታል። ነገር ግን ይበልጡን ደግሞ ፊስካል ፖሊሲ ከሞኔታሪ ፖሊሲ ይልቅ የተሻለ ነው ብለው ያምናሉ ኬኒዥያኖች። and the other one is the new classical school. new classical school ያው ቤዛቸው ከክላሲካል ስኩል ነው መሰረታቸው ማለት ነው። ግን የሚለያዩት the new classical macroeconomics made influential in 1980 ከ1980 በኋላ ነው ኢንፍሉዌንስ ማድረግ የጀመሩት ኒው ክላሲካል ስኩሎች ማለት ነው። this school of macroeconomics shares many policy views with ፍሪድማን ጋር የሚያመሳስላቸው ነገር አለ ወይም ደግሞ ሞኔታሪዝሞች ጋር ብዙ ሼር የሚያደርጉት ሐሳብ አለ ማለት ነው። the central working assumption of new classical schools are the first one is assumptionናቸው ውስጥ economic agents maximize ኢኮኖሚክ ኤጀንቶች ስትሪቭ ያደርጋሉ ወይም ደግሞ consumers and producers are strive to maximize their satisfaction and profits ሃውስሆልዶች ሳቲስፋክሽናቸውን ወይም ደግሞ ዩቲሊቲያቸውን ማክሲማይዝ ለማድረግ ስትሪቭ ያደርጋሉ፣ ፕሮዲውሰሮች ደግሞ ፕሮፊታቸውን ማክሲማይዝ ለማድረግ ይሞክራሉ ማለት ነው። ኤክስፔክቴሽንስ አር ራሽናሊ ነው ፊውቸርን ፎርካስት የሚያደርጉት እና ማርኬት ክሊር ነው ወይም ደግሞ ሰልፍ ኢኩሊብሬቲንግ ነው ብለው ያምናሉ ማለት ነው። ሶ ኒው ኬኒዥያንም ኒው ክላሲካልም ቤዛቸው ኒው ኬኒዥያን ቤዛቸው ኬኒዝ ነው፣ ኒው ክላሲካል ደግሞ ቤዛቸው ክላሲካል ነው ማለት ነው። ኒው ኬኒዥያንም ከ1970 በኋላ የመጣ ቪው ነው እና ኒው ኬኒዥያኖች በኒው ክላሲካሎች የመጣባቸውን ጥያቄ ለመመለስ ሞክረዋል ማለት ነው። the new classical group remain highly influential in today's macroeconomics በአሁኑ ታይም ኒው ክላሲካሎች ሞስትሊ ኢንፍሉዌንስ አድርገው ይገኛሉ ማለት ነው። but a new generation of scholars the new Keynesian mostly trained in Keynesian tradition but moving beyond it emerging in 1980s they do not believe that market clear all the time but seek to understand and explain exactly why market fails ኒው ኬኒዥያኖች ፎከስ ያደረጉት ማርኬት ራሱን ክሊር እንደማያደርግ ያምናሉ። ነገር ግን ምንድን ነው ምክንያቱ ለማርኬት ፌል የሚለው ላይ ፎከስ አድርገው ነው ማለት ነው የሚሉት። ሶ ኒው ኬኒዥያኖች ከኬኒዥያን ጋር የሚለያዩበት ነገር አለ። ለምሳሌ ኒው ኬኒዥያንስ የኬኒዥያን በላበር ማርኬት ኬኒዝ ኖሚናል ዌጅ አድጀስት መደረግ የለበትም ወይም ደግሞ ፊክስድ መሆን አለበት ብሎ ነው የሚያምነው። ነገር ግን ኒው ኬኒዥያንስ የኖሚናል ዌጅ ሪጂድ መሆን አንኢምፕሎይመንትን ያመጣል፣ ስለዚህ የኖሚናል ዌጅ ሪጂዲቲ ጥሩ አይደለም ብሎ ያምናሉ ማለት ነው። እና ሊትል የሆነ ዲፈረንስ አላቸው። ሶ ማክሮ ኢኮኖሚክ ቲዮሪዎች ወይም ደግሞ ቶቶች የትኛውም ይሄ አሪፍ ነው ይሄ አሪፍ አይደለም ብለን የምንወስነው አይደለም። የአሴ ቲዮሪ ሁሎችም ቲዮሪያቸውን አስቀምጠዋል። እኛም ያው የመሰለን የተሻለ ነው ብለን ያሰብነውን እንደ ማክሮ ኢኮኖሚክ ቲዮሪ እንደ ቱልም መጠቀም እንችላለን። ነገር ግን ብዙ ማክሮ ኢኮኖሚስቶች በማክሮ ኢኮኖሚክ ኦብጀክቲቭ አይለያዩም። ማለትም ማክሮ ኢኮኖሚክ ኦብጀክቲቮች ላይክ ኢኮኖሚክ ግሮዝ፣ ሪዲዩሲንግ አንኢምፕሎይመንት፣ ሪዲዩሲንግ ኦር ስታቢላይዝ ኢንፍሌሽን በሚለው አይለያዩ። የሚለያዩት በምንድን ነው? በኢኮኖሚክ ኢንስትሩመንት ነው። ላይክ ገቨርንመንት መግባት አለበት ወይስ የለበትም፣ ሞኔታሪ ፖሊሲ መጠቀም አለበት ወይስ ኢንካም ፖሊሲ መጠቀም አለበት ነው ወይስ ፊስካል ፖሊሲ መጠቀም አለበት በሚለው ነው የሚለያዩ ማለት ነው። ሶ እኛም ያው እናንተም የመሰላችሁን የተሻለ ምትሉትን መውሰድ ትችላላችሁ። ቀጣይ the most important chapter ናሽናል ኢንካም አካውንቲንግ እናያለን። እስክንገናኝ ደህና ቆዩ።